አይ ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የዶሮ አልጫ አሰራር ነው። የሚያስፈልጉት 5 ራስ ሽንኩርት፣ 15 የዶሮ እግር፣ 2 ቃሪያ፣ ኮሪያንደር ቅጠል፣ ግማሽ ማንኪያ ኮሪያንደር ፓውደር፣ ግማሽ ማንኪያ ብላክ ፔፐር፣ ግማሽ ማንኪያ እርድና ነጭ ሽንኩርትና ዝንጅብል ናቸው። ይኸው አሁን እዚህ ጋር የዶሮ እግር ላይ ጨው እንጨምራለን። እዛ ብላክ ፔፐሩን መከለሻ ማለት ነው። እሱን ነስንሰን እንነሰንስና አድርገን ጨርሰን ኦቨን ውስጥ እናስገባለን። የዚህ ሀገር ዶሮ ውሃ ስንሰራ ውሃ ስለሚተፋ ኦቨን ውስጥ ድርቅ አድርገ ነው መልሰን እንገናኛለን። አሁን የዶሮ እግር ሬዲ እስከሚሆን እኛ ሽንኩርታችንን እናቁላላለን። አሁን ነጭ ሽንኩርትና ዝንጅብሉን እንጨምራለን። እዛ ደግሞ ዘይቱን እንጨምራለን። ይኸው አሁን ደግሞ ኮሪያንደር ፓውደሩን እንጨምራለን። ከዛ እርዱን እንጨምራለን። ከዛ ደግሞ ኮሪያንደር ቅጠሉን እንጨምራለን። ከትፌ ማለት ነው። ቅቅቅ አድርጋችሁ ከትፋችሁ ጥሩ ነው። ኮሪያንደር ፓርስሊ ቅጠል ለጤንነት ቆንጆ ነው። ለዛ ነው የጨመርኩት። መልሰን እንገናኛለን። 2 ማንኪያ እርጎ እናደርጋለን። ፕሌን የጉርት የሚባለው እሱን እናደርጋለን። አጭር የሆነ የዶሮ አልጫ ወጥ አሰራር ነው ማሳያችሁ። አሁን ኩመን ፓውደራችንን ትንሽ እናደርጋለን። እዚህ ነው ይኸው ዶሯችንም ደርሷል። እንደዚህ ሲመስል ታውጡታላችሁ። ውሃውን መጥቷል። አሁን ይኸው አሁን ቀላቅለነዋል። ትንሽዬ አቆይተን ውሃን እናደርጋለን። ይኸው አሁን የሞቀ ውሃ እናደርጋለን። ይኸው አሁን ሬዲ ሆነ። ቅቤ አንድ ማንኪያ ቅቤ እናደርጋለን። ጨው እንጨምራለን። እንደምታዩት ቆንጆ አጠር ያለ አልጫ ወጥ አሰራር ነው። ከዛ ቃሪያውን እንጨምራለን። ከትፋችሁ ይኸው እንደምታዩት ቆንጆ የዶሮ ወጥ ነው። እኔ ዶሮውን ኦቭን ውስጥ የማስገባው የዚህ ሀገር ዶሮ ብዙ ጊዜ ውሃ ያወጣል። ስለዚህ ኦቭን ውስጥ አድርገን ካደረቅ ነው ሽንኩርታችንን ምናምን ካቁላላን በኋላ ከጨመርነው ቆንጆ
የዶሮ ወጥ ይሆናል። ቪዲዮውን ከወደዳችሁ ላይክ ሼር ሰብስክራይብ አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። አመሰግናለሁ።